ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ የምናየው CSS ነው። CSS ማለት ካስኬዲንግ ስታይል ሺት ማለት ነው። ካስኬዲንግ ስታይል ሺት የHTML ስታይል ሺት ነው። እንግዲህ HTML ኮንተንታችንን ስታይል ለማስያዝ የምንጠቀምበት ሜተድ ነው CSS ማለት። ኦኬ እንግዲህ ዛሬ ያው CSS ኢንትሮዳክሽን ነው የምናየው ከዛ ያለን እንግዲህ ብዙ የCSS ኮንሴፕቶች አሉ እነሱን one by one እናያለን ማለት ነው CSS it have different contents የተለያዩ ኮንተንቶች አሉ እንግዲህ CSS ላይ ማየት ያለብን syntax አለን እንግዲህ ያው how can you write the CSS style sheet ማለት ነው ይሄን እናያለን then selectors አለ እንግዲህ ከCSS ሩል ውስጥ በጣም ኢምፖርታንት የሆነ ፓርት ነው selector ማለት select the HTML content to apply CSS rule ማለት ነው CSS rule apply ለማድረግ just HTML ኮንተንቱን select የሚያደርግልን ነው የተለያዩ selectorዎች አሉን like ID selector or class selector universal selector or element selector እነዚህ የጀስት ሴሌክተሮች ናቸው ሌላም አሉ እነዚህን በደንብ እናያለን and color HTML ኮንተንትን color ለማስያዝ CSS ሩላችን ምን ይመስላል የሚለውን background font list and height and width text formation and padding imageአችን ስታይል ለማስያዝ using CSS rule dimension ዝጋለን scrolling አለን outline link የተለያየ ሊንኮች አሉ and CSS rule ደግሞ የኛን አፕላይ እናደርጋቸው ሊንክ like color ሊሆን ይችላል ሌአውታቸውን እንዴት ማሳመር እንችላለን የሚለውን አብረን ያለን table and forms navigation bar border and margin እነዚህ በጣም most important content ናቸው CSS ላይ እንግዲህ በጣም ፎከስ አድርገን እነዚህ ነገሮች እናያለን ማለት ነው እነዚህ ነገሮች እናያለን Okay እንግዲህ CSS ማለት ምን ማለት ነው እንግዲህ CSS ማለት it's a language we use to style an HTML document ማለት ነው HTML ዶክመንታችንን ስታይል ለማድረግ የምንጠቀምበት ነው CSS ማለት CSS is to control the style of the web document in a simple and easy way ማለት ነው እንግዲህ CSS የዌብ ዶክመንታችንን ስታይል በቀላሉ ኮንትሮል ለማድረግ እንጠቀምበታለን በጣም አንድ ቦታ ስለሆነ ኤግዛምፕል እዚህ ጋር አሁን እቺ አንድ ኤግዛምፕል ነች CSS ማለት ምን ተጠቀመው so the time inside of the head or external CSS ልንጠቀም እንችላለን ከሄድ አውጥተን external ራሱን .css ብለን ሴቭ አድርገን ወይም ደግሞ እያንዳንዱ ፓርት ላይ ልንጠቀም እንችላለን ስታይል አትሪቢዩት እየተጠቀሙ ማለት ነው ግን አይፈቀድም CSS ልንጠቀም just ስታይልን መጠቀም የለብንም ኢንላይን CSS መጠቀም የለብንም ወይ ሄዲንግ ላይ ወይም ደግሞ ኤክስተርናል ነው የምንጠቀመው ነገር ግን ለምሳሌ ሙሉ CSS የHTML ዶክመንት ስታይላችንን እዚህ ጋር ከጻፍን ሄዲንግ ላይ ከጻፍን ቦዲ ላይ just HTML content ነው የምንጽፈው ስለዚህ for whatever ለምሳሌ የሆነ ነገር ኤዲት ማድረግ ከፈለጋችሁ ስታይሉን ኮንትሮል ማድረግ ከፈለጋችሁ ስታይሉን አፕዴት ማድረግ ከፈለጋችሁ CSS ላይ ብቻ ነው ሄዳችሁ እዚህ ጋር ኤዲት የምታደርጉት እንጂ እዚህ ጋር ኮንተንቱ ጋር ምንም የሚያገናኛችሁ ነገር የለም ይሄ ምንድነው የHTML ኮንትሮሊንግ ወዩን በጣም ኢዚ እና ሲምፕል ያደርገዋል ማለት ነው በጣም ኢዚ እና ሲምፕል ያደርገዋል CSS describe how the HTML elements are to be displayed on the screen ማለት ነው ስክሪን ላይ እንዴት ዲስፕሌይ እንደሚሆን HTML document view ምን መምሰል እንዳለበት ነው ዲስክራይብ የሚያደርግልን ምክንያቱም CSS just client side script ነው client side script ስለሆነ የHTML element ወይም content viewዎችን ወይም ደግሞ ዲስፕሌይ ፓርቱን ነው የሚያሳምርልን ስታይል የሚሰጥልን ስለዚህ እንዴት ዲስፕሌይ መሆን እንዳለበት ምን አይነት ፎርማት ዞን መምጣት እንዳለበት CSS ነው ዲፋይን የሚያደርግልን and CSS save a lot of work ይላል ይሄ በጣም የሚገርም ኢምፖርታንት ነው ከCSS የምናገኘው እዚህ ጋር ለምሳሌ ስንት ሄዲንግ አለኝ ወደ 5 ሄዲንግ አለኝ
and ወደ 5 ፓራግራፍ አለኝ ስለዚህ CSS ባልጠቀም እዚህ ጋር ለምሳሌ ስታይል ብዬ just ስታይል ብዬ እዚህ ኮንስቱ ብዬ እዚህ ጋር አንድ ስታይል አስቀምጣለሁ ከዛ እዚህ ጋር ብዬ ስታይል ብዬ አሁንም አንድ ስታይል አስቀምጣለሁ እያልኩኝ ሁሉንም ስታይል እያልኩኝ የራሳቸውን የስታይል እንትን አስቀምጣለሁ ማለት ነው ለእያንዳንዱ ፓራግራፍ ለእያንዳንዱ ሄዲንግ ይሄ ማለት በጣም በልኪ ነው ምን ያክል ታይም እንደሚወስድብን ምን ያክል ጊዜ እንደሚወስድብን እንግዲህ ታውቃላችሁ በጣም ምክንያቱም አንድ ዌብ ዶክመንት ላይ ብዙ ኮንተንቶች ስላሉ ይሄ እንደዚህ እንደ ኤግዛምፕል አስቀምጥኳቸው እንጂ አንድ ዌብ ዶክመንት ላይ በጣም ብዙ ፓርት ነው ያለው ስለዚህ እነዛን ነገሮች ለእያንዳንዱ ላይክ እንደዚህ ስታይል ለማስያዝ በጣም ታይም ይወስድብና በጣም በልኪ ነው ስለዚህ እነዚህ ነገሮችን ለመቀነስ CSS በአንድ ፓርት እናደርገዋለን እዚህ ጋር አንድ CSS-ን እንጽፋለን ያቺ CSS በአንድ ላይ ለሁሉም ፓራግራፍ ወይም ደግሞ ለሁሉም ሄዲንግ ወይም ለተለያዩ ለአንዱ ለሙሉ ዶክመንት አንድ አፕላይ እናደርጋለን አንድ እንጽፋለን ማለት ነው ይሄ በጣም ታይም ሴቭ ያደርግልናል የኛንም የስራ ድካም ይቀንስልናል ማለት ነው ይቀንስልናል ስለዚህ ለዛ ነው በጣም ታይም ሴቨር ነው የምንለው CSS ስንጠቀም በጣም ብዙ ታይም ሴቭ ያደርግልናል ድካማችን ይቀንስልናል ማለት ነው It can control the layout of multiple web page all at once ይላል እንግዲህ ያ አንዴ ነው እንትኑ የምንጽፈው I mean CSS-ን አንዴ ነው የምንጽፈው ከዛ እነዚህችን አንዴ ጻፍናል CSS ለሁሉም ሙሉ ዶክመንት አፕላይ ማድረግ እንችላለን ኤክስተርናል CSS ሊሆን ይችላል ወይም ደግሞ embedded CSS ሊሆን ይችላል embedded ማለት just heading ስንጠቀም ማለት ነው ወይም ደግሞ inline ማለት ያው ለእያንዳንዱ ማስቀመጥ ማለት ነው ይሄ በጣም አድካሚ ስለሆነ እነዚህን አንጠቀምም ማለት ነው እነዚህን አንጠቀምም ስለዚህ CSS በጣም ኢምፖርታንት ነው የHTML ዶክመንታችን ስታይል ለማስያዝ ማለት ነው Okay, external style sheet are stored in CSS files ነው እንግዲህ ያው external ለዛጋ just embedded ወይም ደግሞ የCSS-ን ወደ HTML ዶክመንት ሊንክስ እና ሲዝ እንዴት ማስያዝ አለብን እንዴት ኢንላይን CSS ወይ embedded CSS ወይ external CSS እንዴት እንደምንጠቀም ሞር እናያለን ግን ያው external ከሆነ .css ብለን ነው ሴቭ እናደርገው then እሱን ነው ኢምፖርት የምናደርገው ማለት ነው A separate language used to style the document ነው እንግዲህ HTML ዶክመንት እና CSS separately ነው ያለው በጣም አይገናኝም ለምን HTML ዶክመንት ቦዲ ላይ ነው የሚቀመጡት እዚህ ጋር በጣም number of body I mean content እናስቀምጣለን CSS ደግሞ ብቻውን እዚህ ጋር ነው እናስቀምጠው ወይ external ከሆነ ሌላ ቦታ እዚህ embedded ከሆነ ደግሞ heading ውስጥ የብቻውን እናስቀምጣለን ከዛ CSS ነው አፕላይ የምናደርገው ወደዚህ በጣም ኢምፖርታንት ነው በጣም ኢምፖርታንት ኮንሴፕት ነው Okay, application of CSS እንግዲህ የCSS application የተለያዩ አፕሊኬሽኖች አሉት አንደኛው CSS save time ነው እንግዲህ less work ነው ያለው ለምን ለእያንዳንዱ CSS ስለማንጽፍ አንድ CSS ስለሁሉም አፕላይ ስለምናደርግ በጣም less work ነው ያለው page load faster ያደርጋል እንግዲህ CSS ኦፕቲማይዝ የሆነ CSS ካለን ኦፕቲማይዝ የሆነ ፔጅ ሎደር ይኖረናል ማለት ነው CSS ፋይሉ እየበዛ በሄደ ቁጥር ምንድነው ፋይሉ በጣም ቢግ ስለሚሆን ላይክ ምንድነው የሎዲንግ ኦፕቲማይዜሽን ዜሮ ነው የሚሆንብን ማለት ነው ለምሳሌ እያንዳንዱ እዚህ ጋር CSS ባስቀምጥ ስታይል እያልኩኝ ነው ሁሉም እዚህ ጋር ባስቀምጥ ብዙ CSS ፋይል ይኖረኛል ማለት ነው ስለዚህ ሎደር ላይ በጣም አስቸጋሪ ነው የሚሆነው ማለት ነው ዌብ ሎደር ላይ ስለዚህ እዚህ ጋር አንድ CSS ነው የምጽፈው አንድ CSS ለአንድ h1 እና ለአንድ ፓራግራፍ አይነት አንድ CSS ባለው ከዛ በኋላ ያንን በሙሉ ለሁሉም አፕላይ ማድረግ ከሆነ አንድ CSS ተጠቀም ፋይሏ በጣም ትንሽ ነች የምትሆነው ስለዚህ ኦፕቲማይዝ የሆነ CSS ተጠቀምኩ ማለት ነው ይሄ ደግሞ ለፔጅ ሎድ ለማድረግ በጣም ፋስት ነው የሚሆነው ማለት ነው and easy maintenance just maintain ለማድረግ የHTML ዶክመንት maintain ለማድረግ directly CSS ዋጋ ነው የምሄደው እንጂ እዚህ ቶታሊ የHTML ኮንተንቱ ላይ አልሄድም ማለት ነው አልሄድም ምንም ማድረገው ነገር የለም እዚህ ጋር ትንሽ የፋይል ነች እዚህ ጋር ኤዲት አደርጋለሁ ሜንቴን አደርጋለሁ ማለት ነው በጣም ኢዚ ነው ሜንቴን ለማድረግ
superior style to HTML ነው እንግዲህ በጣም ሱፐር ስታይል ነው multiple device compatibility ነው እንግዲህ HTML CSS ተጠቅመን ዲቨሎፕ ያደርግነው HTML ዌብ ዶክመንት በማንኛውም ዲቫይስ ስራን መደረግ ይችላል በጣም ኮምፓቲብል ነው and CSS just global web standard ነው እንግዲህ globally accepted የተደረገ ኮንሴፕት ነው CSS ማለት and more accessible site ነው የሚሆነው እንግዲህ CSS ላይ እንግዲህ ምንድነው መጀመሪያ ስለ HTML ስንገባ HTML just a web document I mean web language ነው የምንለው web language ማለት directly web ላይ የምንጠቀማቸው አፕሊኬሽኖች በHTML CSS and JavaScript የተሰሩ ናቸው ስለዚህ በጣም more accessible ነው accessible site ነው የሚሆንልን ማለት ነው better type and layout control ነው እዚህ ጋር በጣም አሪፍ layout ወይ አሪፍ view control መስራት እንችላለን ማለት ነው CSS በመጠቀም potentially small document ነው የሚሆነው ምክንያቱም ትንሽ CSS ተጠቅመን ለሙሉ ዶክመንት ስለምንሰጥ ፋይላቸው በጣም small ነው የሚሆነው and fast download ይኖረናል ማለት ነው optimize your CSS ካለን fast download ይኖረናል ማለት ነው ስለዚህ ይሄ just የCSS introduction ናቸው ማለት ነው እንግዲህ CSS በዚህ እናያለን በሚቀጥለው ቪዲዮ ሲንታክስ እና ኤግዛምፕል እናያለን ማለት ነው